በጎንደር ከተማ ነው ተወልዶ ያደገው። የከፍተኛ ትምህርቱን በባህር ዳር ዩኒቨርሲቲ ተከታትሏል። በተማረበት ዩኒቨርሲቲም የመካኒካል ኢንጂነሪንግ መምህር በመሆን እያገለገለ ይገኛል። የሁለተኛ ዲግሪውን በአውሮፓ የትምህርት ዕድል አግኝቶ ተከታትሎ ተመልሷል። አሁን ደግሞ የዶክትሬት ዲግሪውን በማጠናቀቅ ላይ ይገኛል። ከነዚህ ተግባሮቹ በተጨማሪ አሁን ዓለም ከደረሰበት የማምረቻ ቴክኖሎጂ አገራችንም ተቋዳሽ መሆን ይገባታል በሚል አገር በቀል ቁሳቁሶችን በአመዛኙ በመጠቀም የ3D ፕሪንቲንግ ቴክኖሎጂን በመፍጠር አዋጭ የሆኑ ቁሳቁሶችን ተጠቅሞ ሞዴሎችን በማምረት ማሳየት የቻለ ወጣት ነው። ሄኖክ መብራቴ ይባላል። እኛም እነዚህን ቁም ነገሮችን ተመርኩዘን የዛሬው የተምሳሌት ለወጣቶች እንግዳ በማድረግ አጭተነዋል። ቆይታችንን እንካችሁ። ምክንያት ያነሳሳይ ምንድን ነው? ብዙ ጊዜ ኢንጂነሪንግ ላይ አንድ ሞዴል ይሰራለው፣ ያ ሞዴል የሰራውትን ነገር ኮምፒውተር ላይ ያረፈውን ነገር ወደ እውነተኛ እቃነት መቀየር ላይ ብዙ ጊዜ ችግር ያጋጥመኛል። ስለዚህ እኔ ብቻ ሳይሆን ተመሳሳይ ኢንጂነሪንግ ላይ ያሉ ሰዎች በሙሉ የሚያጋጥማቸው ችግር ነው። ስለዚህ ያን ለመፍታት ያለን አማራጭ ምንድን ነው? 3D የሚባል ቴክኖሎጂን ወይም 3D ፕሪንቲንግ የሚባለውን ቴክኖሎጂ መጠቀም ነው። ያ ማለት ምንድን ነው? ኮምፒውተር ላይ ሞዴል ታደርጋለ የምትፈልገውን ነገር፣ ያ ሞዴል ያረከውን ነገር አውቶማቲካሊ ፕሪንት ማድረግ ትችላለ። ያ ማለት ሶስት ዳይሜንሽናል የሆኑ ኦብጀክቶች እንደነዚህ አይነት ኦብጀክቶች መስራት ይቻላል ማለት ነው። ስለዚህ ከሞዴል ወደ እውነተኛ እቃ በአንዴ ትራንስፎርም ማድረግ ይቻላል። ያ ነው ትልቁ ምክንያቴ፣ መነሻ ሀሳቤ እሱ። ምናልባት ይሄ መነሻ ምክንያትህ ከአካባቢያችን ከሀገራችን አንጻር ያለው ፋይዳ ምንድን ነው? የዚህ ቴክኖሎጂ አሁን ትልቁ ነገር ምንድን ነው? አገሮችን እያሳደገ ያለው ነገር ማኑፋክቸሪንግ ወይም ምርት ላይ ያላቸው ጥልቅ እውቀት ነው። ስለዚህ የሆነ ነገሮችን ኢንጂነሮች ሞዴል ያደርጋሉ። እነዛን ምርቶች ሪላያብል በሆነ ሁኔታ ደጋግሞ ማምረት መቻል ደግሞ አንድ ትልቅ ነገር ነው። ስለዚህ ያን ማድረግ ከተቻለ ወደፊት እድገት ላይ መሄድ ይቻላል። ያን ለማድረግ አንደኛው መንገድ ምንድን ነው? እነዚህ ቅድም እንደነገርኩ ሲኤንሲ የሚባሉ ወይም ኮምፒውተር ኑሜሪካል ኮንትሮል የሚባሉ ማሽኖች በጣም ያስፈልጋሉ። ኮምፒውተር ላይ ያለን የትኛውንም ነገሮችን ወደ እውነተኛነት የሚቀይሩ ማሽኖች ማለት ነው። ከነዛ ውስጥ በጣም ወሳኝና አሁን ከረንትሊ በብዙ ሰዎች እጅ ውስጥ እየገባ ያለ ማሽን ምንድን ነው? 3D ፕሪንቲንግ የሚባለው ቴክኖሎጂ ነው። ዓለም ላይ ያለ ኦልሬዲ ኤግዚስት የሚያደርግ ሳይንስ ነው። ለዛም ተብሎ ምን ተደርጓል? ኦፕን ሶርስ ተደርጓል። ኦፕን ሶርስ ማለት ማንም ሰው ኖሌጁን ማግኘት እንችል ኢንተርኔት ላይ ክፍት የሆነ እውቀት ነው። ትልቁ ነገር ምንድን ነው የሚያስፈልገው ነገር? ፐርሲስተንት ሆኖ የሆነ ነገር ለምሳሌ ኮምፒውተርና ማሽነሪ ነገሮች ኮምባይን ሲያደርጉ አንዳንድ የሚያስፈልጉ እውቀቶች ይኖራሉ። እዛ እውቀት ላይ መስራት ብቻ ነው ትልቁ ነገር። ስለዚህ እኛ ምንድነው እዚህ ላይ ኮምባይን ያደረግ ነው የኤሌክትሪካል ኢንጂነሪንግ ኖሌጅን ከሜካኒካል ኢንጂነሪንግ ኖሌጅ ጋር ኮምባይን አድርገን ይህን የሚንቀሳቀስ እየተንቀሳቀሰ ሊሰራ የሚችል ማሽን ነው ያዘጋጀ ነው ማለት ነው። ብዙ ጊዜ እኛ ሀገር ውስጥ የምንቸገረው ትልቁ ነገር ምንድነው? እቃዎች ይበላሹብናል። ብዙ እቃዎች በውጭ ምንዛሬ ነው የሚመጡት። እነዛን ፓርቶች የተበላሽ የሆነ ነገር ሲበላሽ እንዳለ ማሽኑ ይቆማል። እነዛን ፓርቶች ሞዲፊካ አድርጎ መስራት እኛ ሀገር በጣም ትልቅ ችግር ነው። ያን ለማድረግ እኛ ምንድነው አንደኛው ፈጥተን ያልናቸው ነገሮች ይህን ሞዴል ማድረግ እስከቻልን ድረስ እነዚያ የተበላሹ እቃዎችን ስፔር ፓርቶቹን መስራት ይቻላል። ለምሳሌ ከፕላስቲክ ብዙ ጊዜ የሚሰሩ ጊሮች ናቸው አሁን እኛ ሀገር ውስጥ በጣም ትልቅ ችግር የሚሆኑት የፎቶ ማሽኖች ላይ፣ ፎቶ ፕሪንቲንጎች ላይ ማለት ነው። በሌላ አባባል የፕሪንተር ኖርማል ፕሪንተር በየቤታችን የምንጠቀምባቸው ላይ ብዙ ማሽኖች ላይ ከፕላስቲክ የተሰሩ ትንንሽ እቃዎች ላይ ይበላሻሉ። ከዛ በኋላ ምን አይሆኑም፣ ማሽኑ እንዳለ ይቆማል። ለምሳሌ ይሄ አንድ አማራጭ ሊሆን ይችላል። ያ ብቻ ሳይሆን ከብዛ በላይ ደግሞ ትልቁ ነገር ምንድነው ከብረት የሚሰሩ እቃዎች አንዳንዴ ይሰበራሉ። እነዛን እኛ ሞልድ እናዘጋጀት እንችላለን፣ ከፕላስቲክ የሚሰራ ሞልድ ማለት ነው። ያ ሞልድ ከተዘጋጀ በኋላ ያን ወደ ብረት መቀየር ይቻላል። እዚህ ጋር የምታያቸውን ነገሮች በኋላ ወደ ብረት መቀየር የሚቻልባቸው ቴክኖሎጂዎች አሉ። እነዚህን ወደ ብረት ማለት ነው። መጀመሪያ በፕላስቲክ ፕሪንት እናደርገዋለን። ይህን እንደ ሞልድ እንጠቀምበትና ለምሳሌ አልሙኒየም ከሆነ ከአልሙኒየም ማዘጋጀት እንችላለን ማለት ነው። ስለዚህ ከዚህ አንጻር እኛ ካለብን የውጭ ምንዛሬ ችግር አንጻር ቴክኖሎጂውም ካለመኖሩ የተነሳ ማሽኖች ይመጣሉ። ማሽኖች በብዙ ብር ስፔንድ እናደርግባቸዋለን። ስለዚህ ማሽኖቻችን የሆነ ነገሮች ፓርት ሲበላሽ እኛ እንደዚህ አይነት አማራጮች መስጠት እንችላለን ማለት ነው። ስለዚህ አሁን ሀገራችን ውስጥ ከዓለም ጋር ራሳችን ማስተካከል ካሰብን አሁን ዓለም የደረሰበት ያለውን ማምረቻ ቴክኒኮች ነው መጠቀም ያለብን። ያን በማሰብ መጀመሪያ ይህን ወደ ተማሪነት ፕሮጀክትነት የሚቀየር አደረኩት። የመጨረሻ ዓመት ተማሪዎች ይህን ፕሮጀክት እንዲሰሩ ማለት ነው። ስለዚህ ሶስት ተማሪዎችን ወስጄ ለእነሱ የሚያስፈልጋቸውን እቃዎች በሙሉ አሟልተን መጀመሪያ አንድ 3D ፕሪንተር ኮንስትራክት ታደረግ። ያን ኮንስትራክት በምናደረግበት ጊዜ ትንሽ ችግሮች ነበሩበት፣ ግን ስራው ምርጥ በመሆኑ ምክንያት ባለፈው ዓመት የሶልቪት 2019
የፈጠራ ውድድር ላይ ኢቭን አሸናፊ ሆነናል። ምን አይነት ማሳያ ይኖራቸዋል? አሁን እዚህ ከኢንተግራር ከጀመርክ በኋላ በተግባር ወደ ማህበረሰቡ የፈታችሁት ችግር አለ ወይ? የፈታው ችግር አለ ወይ? ኦኬ። እሱ ላይ ገና እየገባን ነው። ግን ካሁኑ ፍላጎቶች እንዳሉ ከብዙ ሰዎች እየደረሰን ለምሳሌ እዛ ጋር ያሉ ጥርሶች ታያቸዋል አይደለም? የለዚህ የማሽን ጥርሶች ናቸው። እንደዚህ አይነት ፍላጎቶች እንዳሉ ኦሬዲ ሰዎች እየነገሩ ነው። የፋን እንትኖች አሉ፣ ብሌዶች አሉ፣ ብዙ ጊዜ ገበያ ውስጥ የማይገኙ አንዴ ከተሰበረበት ማሽን እንዲቆም የሚያደርጉ ነገሮች፣ ተራ የሚመስሉ ነገሮች፣ ሌሎችም እንደዚህ አይነት ለምሳሌ ይሄ ፓምፕ ለምሳሌ አሁን ከረንትሊ ለኬሚካል ኢንጂነሪንግ ዲፓርትመንቶች እየሰራ ነው ያለው ፓምፕ ነው። ብዙ ጊዜ ገበያ ውስጥ በምንፈልገው ፍሎሬት ማሽኖችን አናገኝም። ያለ ማድረግ ምን እናደርጋለን? እኛ ፕሪንት አድርገን የራሳችን ፓምፕ እዚሁ ጋር አዘጋጅተናል። ምንድነው አሁን ፍላጎቱ አለ። እኛ ንግድ ውስጥ አሁን ገና ለመጀመር ነው እንትን ውስጥ ያለ ነው፣ ፍቃድ ማውጣት፣ ቤት መከራየት፣ እንዲህ ፕሮሲጀሮች ውስጥ ለመግባት እየተዘጋጀን ነው። አንድ ሰው ይህን ፕሪንተር ቢገዛ እዛ ጋር ያሉት ቅ በኋላ ማሳያችሁ ሼፖች ይሆናሉ። ለምሳሌ የዋለ አይቤክስ አለ፣ የተለያዩ ውበት ያላቸው ቅርጾችን መስራት እንችላለን። እሱን ሰዎች ያን ቅርጻቅርጽ እየሸጡ ለህይወታቸው አንድ ሊፈልጉ ይችላሉ። እኛም ልናደርገው የምንችለው ነገር ነው። በተጨማሪ እቃዎች እየተሰበረባቸው ስፔር ፓርት ለሚፈልጉ ሰዎች ይህን ፕሪንተር ገዝተው እነዛ ሞዴሎችን ወይ ራሳቸው ሞዴል ያዘጋጃሉ ወይ ሞዴል ማዘጋጀት የማይችሉ ከሆነ ሞዴሎችን ሳፕላይ ያደረግንላቸው ፕሪንት ማድረግ ይችላሉ። ይሄ ሌላ አማራጭ ይሆናል። ስለዚህ በየአቅጣጫው ለሰዎችም ስራ እድል ይፈጥራል። በተጨማሪም ደግሞ ፕሮብሌሞችንም ሶልቭ ያደርጋል። አንድ በጣም የሚገርም ያጋጠመኝ ነገር ልንገር። የሆነ ሾው ላይ እንደዚህ አነስተኛና ጥቃቅን ብለው ያዘጋጁት እንትን ላይ ነው ሰውየው ፎቶ ቤት ውስጥ ነው የሚሰራው። ምንድነው የጠየቀኝ ነገር ይሄ ማሽን እነዚህ ቅርጾች በሙሉ በሱ ነው የተሰሩት ወይ ብሎ ጠየቀኝ። አዎ አልኩት። ስለዚህ የፎቶ ቤት ጥርሶች መስራት ይችላል ወይ ብሎ ጠየቀኝ። ከዛ አዎ አልኩት። ምንድነው አንዳንዴ የሚመሰለ ማሽኑ ይኖራል፣ ማሽኑ አናውቀውም፣ ግን ብዙ ፕሮብሌሞች አሉብን። ስለዚህ ማሽኑ ሶልቭ ሊያረጋቸው እንደሚችል ቴክኖሎጂውን ስላለማናውቅ ኤግዛክት ትክክለኛው ጥያቄ አንጠይቅም። ስለዚህ ይሄኛው ሰው ለምሳሌ ትክክለኛው ጥያቄ ነው የጠየቀኝ፣ ይሄን ነገር ማድረግ ይችላል ወይ? ለሱ ፕሮብሌም ሶሉሽን ነው የፈለገው። ተመሳሳይ ሁኔታም አንዳንድ ሰዎች ይህ ማሽን በአካል ቢያዩት አይ ቲንክ ለችግራቸው ሶሉሽን የሚሰጣቸው ይመስለኛል። አንዳንዴ የሆኑ ነገሮች አጠው ሰዎች የሚቆሙበት ጊዜ አለ፣ በምን አይነት ሁኔታ ሶልቭ ማድረግ እንዳለባቸው ስለማያውቁት ማለት ነው። እና 3D ፕሪንቲንግ ያን ትልቅ አማራጭ ይፈጥራል። ለሀገር ያለውን ፋይዳ፣ ለአካባቢ ለማህበረሰብ ያለውን ጥቅም ገልጸልኛል። ከዚህ ከውጭ ምንዛሬ ችግርን ከመቅረፍም አንጻርም አውርተኛል እና ይህን ጉዳይ ይህንን ተግባር ለመስራት ምን ያህል ጊዜ ይፈጃል? ጉልበት እንደዚህ እስኪ በሱ ዙሪያ ላይ ያጫውት። የመጀመሪያውን ማሽን ለመስራት እስከ 3 ወር አካባቢ ወስዷል። እሱም ማሽኑ 3 ወር ያክል የሚወስድ ሆኖ ሳይሆን የግብአት እቃዎች፣ አንዳንድ እቃዎች ላይ ችግር እክሎች በየጊዜው ስለሚያጋጥመ ስለነበር ነው። ሁለተኛው ላይ በምንገባበት ጊዜ የመጀመሪያው ላይ ኦልሬዲ ሁሉም ነገሮች ማቴሪያሎች ስለነበሩኝ ሁለተኛው ላይ መምጣት ብዙም አልከበደኝም። ይችኛዋን ለመስራት አይ ቲንክ 1 ወር አካባቢ ነው የወሰደብኝ። እሱ መሀል ላይ አንድ ኮምፖነንት እክል ስለገጠመን ለማግኘት በዛ ምክንያት ነው እንጂ እነዚህ በ3-4 ቀን ውስጥ አልቀው ሊወጡ የሚችሉ ማሽኖች ናቸው። በተለይ አሁን ኦልሬዲ ሳይንሱን ስታብሊሽ አድርገናል፣ ሞዴሉን ኦልሬዲ ሰርተናል። ስለዚህ ከዚህ በኋላ ኮንቲኒስ እነዚህን ደጋግሞ ማምረት ነው የሚሆነው። ጥሩ። እነዚህን ደጋግሞ ለማምረት ከዛ በፊት እርግጥ እዚህ ኮምፒውተር ላይ ማገናኘት፣ ፕሮግራሞችን አብሮ አታች ማድረግ አንድ ጉዳይ ሆኖ፣ ግን ያንተ ግብአት ከዚህ ላይ ያንተ ፈጠራ ምንድን ነው? ኦኬ። የመጀመሪያው አንደኛው ትልቁ ነገር እዚህ ይሄ የምታዩት ማሽን ከሌላ ሀገር የመጣ አይደለም። እኛንም ሙሉ ለሙሉ እዚህ ኮንስትራክት ነው ያደረግነው፣ እኛንም የሰራ ነው። እነዚህ የምታዩቸው የፕላስቲክ ፓርቶች በሙሉ እዚሁ ነው የተመረቱት። ለምሳሌ ያኛውን ፕሪንተር በመጠቀም ነው እነዚህም በሙሉ ኮንስትራክት ያደረግናቸው። ኮምፒውተር ላይ ሞዴል ያደረግንለት የሚያስፈልጉን ኮምፖነንቶች በሙሉ ፕሪንት አድርገን አወጣ ናቸው። ስለዚህ እነዚህ ፓርቶች የምታዩቸው ቢጫ ፓርቶች በሙሉ እዚሁ የተሰሩ ናቸው። ይሄኛው ፍሬም ለጊዜው ኤምዲኤፍ ነው እየተጠቀምን ያለ ነው። ስላሸበረቀ ኤምዲኤፍ ላይ መስል ይችላል። ዋተር ፕሩፍ ተደርጎ ነው፣ ምንም ውሃ እንዳይገባበት ተደርጎ ነው የተደረገው። እንደነዚህ አይነት ኮምፖነንቶች እንደ ሞተር አይነት ነገሮች፣ እዚህ ፋኖች፣ እዚህ አንዳንድ ኤሌክትሮኒክሶቹን እነሱን ከሌላ ሀገር የተገዙ ናቸው፣ ከሌላ ቦታ የተገዙ ናቸው። ኤሌክትሮኒክሱን እዚህ ማምረት ስቲል ቴክኖሎጂ ስላልደረስ ማለት ነው። ቤዚካሊ ከዛ ውጭ ያሉትን ነገሮች በሙሉ እኛ ራሳችን እዚህ የሰራ ነው። በነገራችን ላይ ይሄ ማሽን 3D ፕሪንተር ብቻ አይደለም። አንድ ክሊር ማድረግ የሚፈልገው ነገር ይሄ ማሽን 3D ፕሪንተር ነው፣ በተጨማሪ ሲኤንሲ ራውተር ነው። ዊች ሚንስ እንጨት መቁረጥ ይችላል። ለምሳሌ እሱ ጋር ፊት ለፊት ያቸው ያሉ ነገሮች በሙሉ ያ ከኤምዲኤፍ የተቀረጸው በዚህ ማሽን በመጠቀም ነው። ከዛ በተጨማሪ ይሄ ማሽን እስክሪብቶ ከሰጠነው ስዕልም ሊስልልን ይችላል። ያን ያክል ጥቅም የለውም ይሄ ግን
ችሎታውን ለማሳየት ያክል ነው። በተጨማሪ ሌዘር ኢንግሬቨር የሚባል አለ። የጨረር በመልቀቅ መቁረጥ የሚቻልበት ቴክኖሎጂ አለ። እሱንም መሆን ይችላል። በሌላ አባባል ይሄ ማሽን ሶስት ነገሮችን አንድ ላይ መስራት ይችላል ማለት ነው። 3D ፕሪንት ብቻ አይደለም የሚያደርገው። ይህን ለመስራት የፈጀብን ጊዜና ሁኔታ ገልጸልናል። ግብዓቶች ካሉ በአጭር ጊዜ እንደሚሰራ አውርተናል። ነገር ግን አንተ እዚህ ዩኒቨርሲቲው ላይ ታስተምራለህ፣ ሶስተኛ ዲግሪ ተማሪ ነህ፣ ሌሎችም እንደዚሁ የማህበራዊ ህይወት ጉዳዮች ይኖራሉና ጊዜና ጉልበቱ እንዴት አጣጣምከው? እነዚህን ነገሮች ማጣጣም ከባድ ነገር ሊሆን ይችላል። ማህበራዊ ህይወትን ከስራ ጋር እና በተጨማሪ ደግሞ እንደዚህ አይነት ፕሮጀክቶችን መስራት አንዳንዴ እኔም እቸገራለሁ። እውነት የሆነው ነገር ያ ነው። ማታ አምሽቼ ብዙ ጊዜ ሰርቼ የሚሄድበት ጊዜያቶች አሉ። ብዙ ጊዜ እንደውም አንዳንዴ እስከ 3 ሰዓት ድረስ አምሽቼ ሁሉ እሰራለሁ። ባላንስ ማድረግ የሚቸገርባቸው ምክንያቶች አሉ። ምንድነው? በአንድ ስራ ከጀመርኩ በኋላ ያን ጨርስ እስከ መጨረሻው ጎል እስከ መድረስ ድረስ ማቆም አልፈልግም። ሁሌም ራሴን ፑሽ አደርጋለሁ። ግን በተቻለኝ መጠን ግን ከጓደኞቼ ጋር ጊዜ ለማግኘት ሞክራለሁ። ለምሳሌ እሁድ ቀን በተቻለኝ መጠን ከጓደኞቼ ጋር በመዝናናት ማሳለፍ እንትላለሁ አሳልፋለሁ። በጣም ሞክራለሁ እሱ ላይ ባላንስ ማድረግ ስላለብኝ። አዘርዋይስ አሰልች ነው የሚሆነው ስራ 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 ሲሆን። በተጨማሪ ማስተማር ግዴታ አለብኝ፣ አስተምራለሁ። እሱም ራሱ አንድ ጫና ሊሆን ይችላል፣ ምክንያቱም ተማሪዎችን ማስተማር ማለት ዝግጅት የሚፈልግ ነገር ነው። እኔም እንዲገባኝ ብቻ ሳይሆን ተማሪዎች ሊገባቸው በሚችል መንገድ መናገር መቻል አለብኝ። ለዛ ዝግጅት ያስፈልገኛል፣ ፈተናዎች ማረም አለ። ግን ባላንስ ማድረግ ያላልከው ነገር ምንድነው? በተቻለ መጠን ጎሌን እስከምደርስ ድረስ ነው እኔ ፑሽ ማድረገው እንጂ ብዙ ጊዜ እንደ ሶሻል ላይፍ ትንሽ የሳክሪፋይ ማድረግባቸው ጊዜያቶች አሉ። ይህንን ሶስት ዳይመንሽን ፕሪንተር ራሱን ለመስራት ብሎም እያመረቱ ለማህበረሰቡ ለማድረስ አዋጭነቱ ምን ያህል ነው? ያዋጣል? ምንም ጥያቄ የለውም፣ ያዋጣል። እሱ ነው መልስ። አንድ ትልቁ ችግራችን አሁን ኢትዮጵያ ውስጥ እየተቸገርን ያለው ነገር ምለው ታውቃለህ? አኩሬት የሆነ ወይም ደግሞ ነገሮችን በትክክል የመስራት የማምረቻ ሂደት ላይ አለመድረሳችን ነው። ምንድነው በሰው የሚሰሩ እቃዎች ሁሌም ጥሩ ነው፣ ስራው የሰው ስራ እድል ይፈጥራሉ። ግን በተጨማሪ በሰው እጅ የሚሰሩ ነገሮች ስህተቶች ይበዙበታል። አሁን ይሄ ዲጂታል ማኑፋክቸሪንግ ወይም ደግሞ ይሄ ኮምፒውተር ጋር የተያያዙ ምርቶች የሚያመርቱ እንደዚህ አይነት ማሽኖች መኖራቸው ጥቅሙ ምንድነው? ነገሮች በትክክል መገጣጠም የሚችሉ በትክክል ስራ መስራት የሚችሉ የማሽን ኮምፖነንቶችን ማምረት ይቻላል። ስለዚህ እንደነዚህ አይነት ኮምፖነንቶች እኛ ሀገር ውስጥ በጣም ፍላጎት አለ። ስለዚህ ያን ደግሞ ለማምረት እንደዚህ አይነት ማሽኖች ናቸው የሚያስፈልጉት። እቃዎችስ እንደዚህ በሀገር በቅርብ ታገኛላችሁ ወይ ጥሬ እቃዎችን? ኦኬ፣ ለጊዜው የምንጠቀምበት ጥሬ እቃ ይሄ ፒኤልኤ የሚባል ፕላስቲክ ነው። እዚህ ጋር ጥቅል ሆኖ የምታዩት ፕላስቲክ ማለት ነው። ያ ፕላስቲክ ለጊዜው ከቻይና ነው የሚመጣው። ግን አንድ ፕላን አለን። ፕላናችን ምንድን ነው? የነዚህ በየቤታችን የምናገኛቸው የምንጠቀምባቸው የታሸጉ ውሃዎች ፕላስቲኮች ማለት ነው። እሱ ማቴሪያል እኛ እንደ ቆሻሻ ነው የምንጥለው። በነገራችን ላይ በጣም ሀገራችን ውስጥ ትልቅ ችግር እሱ ነው። እሱን እንደ ጥሬ እቃነት እንዲሆን በሌላ አባባል እሱን እያቀለጠ 3D ፕሪንት ማድረግ የምንችልበት ቴክኖሎጂ ለማዘጋጀት እየሞከርኩ ነው። ትንሽ ኤክስትሩደር የምትባል ዲቫይስ አለች። እሷን ኢቭን ፓተንት ለመጠየቅ ሁሉ ሀሳብ አለኝ። እዛ ላይ እየሰራው ነው። ፓተንት ስትል በዚህ ዙሪያ ላይ ፓተንት አልጠየቅም? አልጠየቅኩም። ምክንያቱም ለምን መሰለ ቅድም እንደነገርኩ ኦፕን ሶርስ ኖሌጅ። አንዳንዴ ምን አለ መሰለ ፓተንት መሆን ያለባቸው ነገሮች አሉ። ፓተንት አጠቃቀም ፕሮፐርሊ መሆን አለበት። እንዲሁ ለእንትን ብቻ ሲባል እውቀትን መዘጋጋት አያስፈልግም። እውቀት አሁን ዓለም ላይ አይታችሁ ከሆነ ዩቲዩብ ላይ ሰዎች እውቀታቸውን ሼር ያደርጋሉ። አሁን እውቀት ክፍት የሆነበት ዘመን ላይ ያለ ነው። ስለዚህ እውቀትን መዝጋት አንዳንዴ ጥሩ ነገር ነው ብዬ አላስብም። ግን ዩኒክ የሆኑ ነገሮች ሲመረቱ፣ ለምሳሌ አሁን እንዳልኳቸው አይነት ኤክስትሮሮች ሲኖሩ የዛኔ ፈጣሪው ተጠቃሚ መሆን ስላለበት ለዛ ፓተንት ቢጠይቅ ሴንስ ይሰጣል። እኔም ለዛ ነው ያን ፓተንት ከዚህ በኋላ ጠይቃለሁ ያልኩት። ቴክኖሎጂ ስትፈጥር እንደ አካባቢያችን እንደ ሀገራችን ተጨባጭ ሁኔታ ለነባራዊ ሁኔታ ነው እና መቼም ሁሉ ነገር አልጋ ባልጋ አይሆንም እና እየገጠመ ተግዳሮት ምንድን ነው? እንደው ማይጠፋ ማትረሰው ተግዳሮት እና ለዛ ደግሞ ምን መፍትሄ ዘየድክለት? አንዳንዴ ተራ የሚመስሉ ነገሮች ሊያስቆሙን የማይገቡ ነገሮች ያስቆሙናል። ለምሳሌ አሁን ምንድን ነው መጀመሪያ ላይ ስሪ ፕሪንተሩን ሰርቼ እንትን ሳደርግ አንዴ ዝች ስር አንድ ቴምፕሬቸር ሪድ የምታደርግ ሴንሰር አለች። ሙቀት ነው የምትለካው፣ ያለውን ሙቀት መጠን ነው። እሷን ሙቀት መጠን የምትለካ ቃጥቼ ወደ አይ ቲንክ አልሳሳትኩ ወደ 15 ቀን እስከ 20 ቀን ድረስ ቆሜ ነበረ፣ መስራት አቆሜ ማለት ነው። ትንሽ ይሄ ነገር ነች ብታያት በጣም ያን ያክል ኢምፖርታንት ያልሆነች ነገር ትመስላለች። 100 200 ብር ነው የምትሸጠው በኋላ ስትገኝ ማለት ነው።
ግን ምንድነው አንዳንዴ በትንሽ የሚመስል ነገር ኮምፕሊትሊ ኦብስታክል ሊያጋጥም ይችላል። እና ምንድነው እኛ ሀገር ግብአቶች ብዙ የሉም፣ ምክንያቱም ቴክኖሎጂው አዲስ ስለሆነ። ለዚህ ለ3D ፕሪንተሩ የሚያስፈልጉ ኤሌክትሮኒክስ እቃዎችን ማግኘት ችግር ስለነበረ ምንድነው ያደረኩት ከአንድ አመት በፊት ምንድነው እነዚህ ወደ ህንድ የሚሄዱ ስታፎች አሉን ክረምት ላይ በሚሄዱበት ጊዜ ላይ ቀደም ብለን አዘን ነው እንትን ያደረግነው። ለምንድነው ያው አሳም ፖይንት የሆነ ኦብስታክል ስለሚሆንብን ማለት ነው። ግን ያሳዝነው ነገር ያ ማሽ እቃው ከመጣልን በኋላ ከዲቫይስ ውስጥ የሆነ ፓርት ተቃጠለብን። በቃ ፕሮጀክታችን ቆመ ማለት ነው። ከአንድ አመት በፊት ነው የሆኑ ኤሌክትሮኒክስ ቦርዶች ያዘዝነው የሆነ ፓርቱ ተቃጠለብን። ስለዚህ ምንድነው ሁሌም ችግር ሶሉሽን ያመጣል። ስለዚህ ያን ፕሮብለም ምንድነው ዲቫይስ መጣል አንችልም፣ ምክንያቱም ድጋሚ ሌላ ያከረጅም ጊዜ 6 ወርና መጠበቅ ሊኖርብን ነበር። ስለዚህ ምንድነው ያደረግነው ችግር ሶሉሽን ይፈጥራል ነውና ከቦርዱን ማስተካከል የምንችልበት መላ አፈላለግ ከየቦርዱ ሌሎች ሴክሽኖች በመጠቀም ስትሪ ፕሪንተራችን ራን እንዲያደርግ አደረኩ ማለት ነው። ስለዚህ በዚህ መልኩ በብዛት ለማምረት ችግር አይሆንም። ሁሌም ችግሩ ትልቅ ችግር የሚሆን የመጀመሪያ ጊዜ ብቻ ነው። የመጀመሪያውን ጊዜ ካለፍክ ኦልሬዲ መንገድ አለ። ስለዚህ እኛ መንገዱን ኦልሬዲ አግኝተነዋል። እቃዎቹ የት ማግኘት እንደምንችል፣ ከማን ሳፕላየር ማን እንደሆነ፣ እንዴት አድርገን እንትን ማለት እንዳለብን ኤቭሪቲንግ እሱን ጨርሰናል። ከባዱ ፓርቱ ላይ የመጀመሪያውን ጊዜ ባሪየሯ ማለፍ ነው። አይ ቲንክ እሷን ፓርት አልፊያታለሁ። ከዚህ በኋላ የሚከብደኝ ነገር አይደለም። ይሄ 3D ፕሪንተር ማሽንም ሆነ ሞዴሎችን አምርቶ ወደ ማህበረሰቡ በመግባት ለሀገር ለአካባቢ ጠቀሜታ ለመስጠት እንዴት ነው በምን መልኩ ነው ልትገቡ ያስባችሁት? የመጀመሪያው ነገር ከትንሽ ነው መጀመር ያለብን። ያለ ማድረግ ምንድነው ትልቁ ፕላናችን ሾፕ አቋቁመን እንደነዚህ አይነት ሞዴሎች ሰዎች የሚፈልጓቸውን አይነት ሞዴሎች እያመረቱ መሸጥ ነው የመጀመሪያው ስቴጃችን። ከዛ በተጨማሪ እነዚህ ማሽኖች እያመረቱ መሸጥን ፕላን አለ። እነዚህ አይነት ማሽኖች እያመረቱ ለመሸጥ በብዛት ማኑፋክቸር ለማድረግ ሁለት ቤዚክ ነገሮች ያስፈልጉናል። አንደኛው ነገር ኢንቨስት የሚያደርጉ ገንዘቡ ያላቸው ሰዎች ያስፈልጉናል። ምክንያቱም መጀመሪያ ላይ ማሽኖች እነዚህ ለማምረት ሌሎች ማሽኖች ስለሚያስፈልጉ ለዛን ያክል የሚሆን ገቢው ገንዘቡ እኛ ለጊዜው ስለሌለን እዛ ላይ የሚረዱ ሰዎች ያስፈልጉናል። ከዛ በተጨማሪ ደግሞ ምንድነው ትልቁ ነገር ቦታ ያስፈልገናል። በኪራይ ቤት ውስጥ ቢዝነሱ ሰርቫይቭ ማድረግ ግን ቢዲፊካልት። ስለዚህ ሰፋ ያለ ሾፕ ኖሮን ልናሰራበት የምንችል ቦታ ያስፈልገናል። ስለዚህ ገንዘብ፣ ሌላኛው ደግሞ ቦታ ነው ቤዚክ ሁለቱ ነገሮች። ስለዚህ ያ ማለት ምንድነው ሁለቱንም ነገሮቻችን እንትን ላይ እንድንደርስ ያደርገናል። አንደኛው እንዳልኩት ምንድነው ምርት ማምረት ነው እንደነዚህ አይነት ፕሮዳክቶችን። ያ ማለት ምንድነው የትኛውንም ፕሮብሌም ያለው ሰው ሲያጋጥመው እኛ ሞዴሉን ሰርተን ፕሪንት አድርገን ሶሉሽን እንሰጣቸዋለን። ለጊዜው ፕላስቲኮች ነው ፕሪንት የምናደርገው። ብዙ አይነት ፕላስቲኮች አሉ፣ የኢንጂነሪንግ ፕላስቲኮች አሉ፣ ጠንካራ የሆኑ አይታችሁ ከሆነ በየቤቶቻችን ብዙ ፕላስቲክ ፓርቶች እንጠቀማለን፣ ክብደት መሸከም የሚችሉ ጠንካራ የሆኑ እሱን ፕሪንት ማድረግ እንችላለን። ለውበት ሲሆኑ ለውበት የሚሆኑ አይነት ማቴሪያሎች አሉ፣ እነሱንም ማድረግ እንችላለን። ከዛ በተጨማሪ ቀስ በቀስ ወደ ብረትን ፕሪንት ወደ ማድረግ ውስጥ የመግባት ፕላን አለን፣ እሱ አቅማችን እየጠነከረ ሲመጣ ማለት ነው። እሱን ማድረግ ስንችል አልቲሜትሊ በጣም ትልቅ የሆነ የ3D ፕሪንቲንግ ማኑፋክቸሪንግ ላይ ደረስን ማለት ነው። የተለያዩ አካላት ኢንቨስት እንዲያደርጉ ወይም ከቦታም በለው የመንግስት አካል ሊሆን ይችላል የተለያዩ ሰዎች ይህ ጉዳይ ገብቷቸው ይሳባሉ ወይ በቀላሉ ይሳባሉ ወይ? አዎ፣ ቅድም እንዳልኩ መሰለ ስለ 3D ፕሪንቲንግ ኮንቲኒስሊ ባወራ ያን ያክል እንትን ላትሆን ትችላለህ። ቴክኖሎጂ ጋር የተያያዘ ፍላጎት ያለ ሰው ካልሆን ቀላሉ መንገድ ምንድነው ሞዴሎችን ማሳየት ነው። አንድ ኮምፕሊኬትድ የሆኑ ሞዴሎች ለምሳሌ አንድ የዋልያ ሞዴል ነበረችን። እቺ ለምሳሌ ብንወስድ ለሰዎች ይሄን ባሳያቸው ይሄ ነገር እንዴት ተሰራ ብሎ ከዛ በኋላ የሚጠይቅህ ከዛ በኋላ ነው። ስለዚህ አይ ነው እኛ የሰራ ነው ማሽን ነው የሰራው ስንል ያ ማሽን ምን አይነት ነው ብሎ ይጠይቃል። ስለዚህ አሁን 3D ፕሪንቲንግ ቴክኖሎጂ የሚለውን ሰዎች አይዲያው ገና ያልጸረጸ አይዲያ ነው፣ ግን የሚቀለው ምንድነው ይሄን ሼፕ ባሳያችሁ እንዴት ሰራው ብላችሁ መጠየቅ ትችላላችሁ ማለት ነው። ስለዚህ ምንድነው መልሱ የሚሆነው ይሄን የሰራው ለምሳሌ ይሄ ማሽን ነው 3D ፕሪንቲንግ ማሽን ነው። በተግባር ታሳየናል እንደዚህ አይነት ነገር ስትወጣ አሳያችኋለሁ። ለዛሬ እዚህ አሁን ዛሬ ታሳየናል አሁን አሳያችኋለሁ። ለዛሬ ምንድነው የእናንተ ፕሮግራም መክፈቻ የሆነውን ተምሳሌት ለወጣቶች የሚለውን ፕሪንት አድርጌ ወደ ላይ ከፍታ እንዲኖረው አድርጌ እሱን ሰጣችኋለሁ። ይህ የምሰራው ሲምፕል ፓወርፖይንት በሆነ ነገር ላይ ጽሁፍ ነው የጻፍኩት። ከዛ ይህን ወደ ምስል ቀየርኩት። ይህ ወደ ምስል የቀየርኩትን ሴቭ አድርገዋለሁ። ዴስክቶፕ ላይ ተምሳሌት የሚለው ላይ ሴቭ ላድርግ፣ ሪፕለስ እናድርገው። ከዛ ምንድነው ይሄ ስዕል ስለሆነ ይህን ስዕል ኮምፒውተሩ አንደርስታንድ ወደሚያደርገው የሚቀይርልን ሶፍትዌር አለን። እሱም ኩራ ይባላል። እዛ ሶፍትዌር ላይ ሄዳለው፣ ይህ ምስል አስገባለታለው።
የሚያስፈልገኝን ነገር መቀየር ይችላልው ልክ እንደማንኛውም ወረቀት ላይ ፕሪንት እናረግ እንደምናረጋቸው ነገሮች ማለት ነው ከዛ ምን እናረጋለን ይሄ ስላይስ ማረግ የሚባል ነገር አለ የማለት ነው ማለት ነው ይሄ ኮምፒውተርና ይሄ ማሽን ነው ስለዚህ ካሰባችሁት ማሽን ሁሌም ምንም ኢንተለጀንስ የለው ወይም የማገናዘብ ስለሌለው ማሽኑ አንደርስታንድ ሊያረጋው የሚችል ወደ ቁጥሮች እንቀይርለታለን ወደ ቁጥሮች ለማቀየር ማለት ምንድነው ይሄን ምስል ወደ ቁጥር ይቀይርልናል ማሽኑን ኦን አርግ ያለው ከዛ በኋላ ምንድነው ማረጋው ይሄን ነገር ፕሪንት ቪያ ዩኤስቢ ለዋለው ለጊዜው ዛሬ ፕሪንት ያረኩ ያለው ከኮምፒውተር ነው በቀጥታ ካስፈልገ ኮምፒውተር ማያስፈልገንም ይሄ ማሽን ሊሰራ ምስሉ ካለን በፍላሽ ወይም ደግሞ ኤስዲ ካርድ በመትባለው ዳይሬክትሊ እዚህ ጋር እንሰጣት እንጃል ቦታ አለቻት ስለዚህ ኮምፒውተር ይግድ አስፈልጊ አይደለም ለዛሬ ለዴሞንስትሬሽን ይመቸን ብቻ ነው ስለዚህ ይሄን ከጨረስኩ በኋላ ምንድነው የሚለው ለምሳሌ ሰዓቱ ይነግረኛል ምን ያክል ሰዓት እንደሚወስድ ከዛ ይሄን ፕሪንት ቪያ ዩኤስቢ ስለው አሁን ማረግ ጀምራል ማሞቅ ጀምራል ሚያሞቆ ምንድነው ፕላስቲኳ መቅለጥ አለበት ያቀለጠን ስለሆነ መሰራው መጀመሪያ ፕላስቲኩ ለማቅለጥ አሁን ካረንቲ ላይ ያለው ቴምፕሬቸር ይነግረኛል ያም እናቀልጠው 210 ዲግሪ ሴንቲግሬድ ላይ ነው ለምሳሌ በዚህ ለዛሬ ስለዚህ አሁን 43 45 ያለ ቴምፕሬቸሩ እየጨመረ እየሄደ ነው ስለዚህ 210 ላይ ሲደርስ ራሱ ፕሪንት ማድረግ ጀምራል ወደዚህ ትመለከታላችሁ ማለት ነው እዚህ ጋር ሞተር አለች እየገፋች ምታስገባው በዚህ ቱቦ ውስጥ አልፎ እዚህ ጫፍ ላይ ሲደርስ ምን ያደርጋ ያቀለጠ ያወጣ ነው ይሄ ፓርት ታያችሁ አሁን እየተቀመጠ ያለው ማቴሪያል ይብጫ ነገሩ እሱማት እየቀለጠ ይወጣ ያለ ማቴሪያል ነው እሱን ያስቀምጣል አንድ ሌየር ያስቀምጣል ከዛ ከፍ ይላል ይሄ ነገር እነዚህ ነገር እንዳለ ይሄ እንዳለ ወደ ላይ ተነሳ ነው የሚሄደው ስለዚህ ተጨማሪ እየደረደረ ነው የሚሄደው ስለዚህ ቤዚካሊ ምን ማለት ነው እንጀራ መጋገር እንደማለት ነው ሊጡን እንደዚህ ታዞራለ ስለዚህ ሙሉን እንትሲደርስ እንጀራው ተጋገረ ማለት ነው ግን እንጀራው እንበልና ወፈር አይፈልግም ግን ናወፍረው ብንል ምንድነው እናደርገው ላይ ወላ አንድ ሌላ ሌየር እንጨምርበታለን ይያልኛል ምንድ ወፍረቱ እየጨመረ ይመጣል ማለት ነው ይሄ የሚያደርገው ልክ እንደዛ ነው ችግር እንጀራ እንደመጋገር ነው ሚላየው ነገር ፕላስቲክ ነው የሚጋገረው አማ ያያጃ እየሰራ ነው ምንድነው ትልቁ ነገር 3D ፕሪንቲንግ ላይ የመጀመሪያው ሌየር ከዚህ ከሰርፌሱ ጋር መያያዝ አለበት እንዲያያዝ ለማድረግ መጀመሪያ ሰፋ ያለ ነገር ያስቀምጣል ከዛ በኋላ አሁን ጽሁፉ መጻፍ ይጀምራል መጀመሪያ እዚህ ጋር ተመለከቱ አሁን የናንተም ፕሮግራም እየጻፈ ነው ሌየር በሌየር እየጨመረ ከፍ ከፍ ያለ ይሄዳል ማለት ነው ስለዚህ እዚህ ጋር ተዋቸው ሞተሮች አሉ እዚህ ጋር ሌላ አንድ ሞተር አለን እዚህ ጋር ሁለት ሞተሮች አሉ ይሄ ያረጋ ያለው ዋይ አክሲስ የሚባል አለ ወደዚህና ወደዚህ አንቀሳቅስልናል ይሄ ደግሞ ኤክስ አክሲስ የሚባል አለ ወደዚህና ወደዚህ አንቀሳቅሳል ማለት ነው ስለዚህ ቤዚካሊ ምን ማለት ነው በእጃችን ስክሪፕቶ ስንጽፍ አምሮአችንም እየነግረዋል እጃችን ወዴት አቅጣጫ መሄድ እንዳለበት ያምስል ለማፍጠር ያለ ማረክ እነዚህ ሞተሮች እንንቀሳቀሱ እዚህ ውስጥ ብሬን አለን ቦርድ አለን አርዲኖ ሜጋ የሚባል ማይክሮ ኮንትሮለር አለን እሱ ምንድነው የሚያረጋው ከኮምፒውተሩ የሚመጣለት መልእክት የዚህን ያክል x የዚህን ያክል y የዚህን ያክል z ሂድ የሚለውን እሱ ኢንተርፕሬት ያደረገ እነዚህ ሞተሮች ስቴፕ የሚባል ነገር አለ ወደዛ ስቴፕ ይቀይራሉ ለምሳሌ 100 ስቴፕ ሂድ ከሆነ ልክ 100 ጊዜ ተራመድ እንደማለት አይነት ነገር ማለት ነው ያን ሲያረግ ምስሉን በትክክል ያስቀምጣዋል እዛ ላይ ያለውን ነገር ማለት ነው አሁን የተወሰነ ምስል ተመፈጠር ጀምራ ተምሳሌት የሚለው በኋላ ደግሞ ላይ ወላይ ቢሞላ ነው ይደረድረዋል ደግሞ እዚህ ጋር የምታዩቸው ሁለት ፋኖች አሉን እነዚህ የሚሰሩት ምንድነው የመጀመሪያ ማቀዝቀዣ ይሄ ነገር ጫፍ ላይ እስከሚደርስ ማሞቂያው ላይ እስከሚደርስ ድረስ ጠንካራ እንደሆነ ሶሊድ እንደሆነ እንዲቆይ እንፈልጋለን ያለ ማረግ እንደቀዘቀዘ እንዲቆይ ለማድረግ ነው ከዛ ጫፍ ላይ ሲደርስ ብቻ ነው ቀልጦ የሚወጣው ስለዚህ እዚህ ጋር ሶሊድ እንደሆነ እንዲቆይ የምፈልገው ምንድነው ከዚህ መክፋት እንድንችል ነው ሁለተኛው ነገር ደግሞ ሌላ ሁለተኛ ፋን አለችን ይሄ ደግሞ ምንድነው ሰርፌሳችን በጣም ስሙዝ እንዲሆን ከፈለግ ልክ የቀለጠው ነገር እንደወጣ ቶሎ መቀዝቀዝ መቻል አለበት እቺኛው ደግሞ ያን ለማድረግ ተብላይ ተሰራሽ ነገር ነች የመጀመሪያውን ማጣበቂያውን ያጣበቀ በሚሰራበት ጊዜ ላይ እቺ ኦን አትሆንም ልክ አሁን ሁለተኛው ትንሽ ከፍ ሲል ግን እቺ ነገር ኦን ሞት ጀምራለች ምክንያቱም ማያያዣው ላይ ቶሎ እንዲቀዘቅስ ለማንፈልግ ማለት ነው ለምሳሌ አይ ቲንክ ይሄኛው 42% ደርሻለሁ እያለ ነው ካልተሳሳትኩ በ16 ደቂቃ ይጨርሳ ተመሰለኝ ለምሳሌ እንደዚህ አይነት ፓርቶች ይሄ እንደዚህ አይነት ነገሮችን ለመስራት ኖርማሊ የተወሰነ ጊዜ ይፈልጋሉ እነዚህ አይነት ፓርቶችም ተመሳሳይ ግን አንድ ነገር ማስተዋወስ ያለብን ነገር ለምሳሌ ይሄ 2 ሰዓት ተኩል እስከ 3 ሰዓት አካባቢ ወስዷል ይሄን ነገር ኮንስትራክት አድርጎ ለመጨረስ ግን በሌሎች አይነት ማምረቻ ነገሮች ይሄን አምርት ብንል አይ ቲንክ ብዙ ጊዜ ይወስዳል መጀመሪያ ወይ በጅ ነው መቀረጽ የሚችለው በጅ ከተቀረጸ ጊዜው በጣም ይወስዳል ወይ ደግሞ ብዙ ጊዜ የሚሰራበት ፕላስቲክ ኢንጀክሽን ሞልዲንግ የሚባል አለ እሱን ለማድረግ ደግሞ መጀመሪያ ሞልዱ መዘጋጀት አለበት ሞልዱ ለማዘጋጀት በጣም ጊዜ የሚፈልግ ነው ጥበብ የሚፈልግም ነገር ነው እነዚህ ማስዋቢያ እንደዚህ የሚያማምሩ ሻይን የሚያደርጉ ነገሮች በጣም በእጅ ለመስራት የሚከብዱ ኢቭን በሌሎች ማሽኖች ለመስራት የሚከብዱ እቃዎችን መስራት ይቻላል እንደዚህ አይነት ጥርሶች ሁሉ መስራት ይቻላል አዎ ከፍ ለምሳሌ ሳይዙን ተጨምሮ ለአበባ ማስቀመጫዎች ለዲኮሬሽን ሁሉ መሆን ይችላል ነገር ነው
ከዛ ውጭ ጥንካሬው ላይ ጭንቀት ያለባቸው ሰዎች ፕላስቲክ ስለሆነ ማንም ሰው ሊሰብራት አልቻለም። እሺ ስለዚህ አሁን ስለጨረሰ እቺን ከሰርፌሱ ላይ እናነሳታለን። ይሄ ሰርፌሱ እንዳይጎዳ ለማድረግ ነው። እቺ ምታዋት ለተማሪዎች ለወጣቶች ወስ ተምሳሌት ለወጣቶች የሚለው የናንተ ሎጎ ሰርተን ነው። እሺ ይሄው እሺ እንግዲህ ሄኖክ የሰራት እንደኛ በአገር በቀል እዚህ የአገር በቀል ከሆኑ ማቴሪያሎች ቃዎች ይሄን 3D ፕሪንተር ሰርቷል። በዚህ 3D ፕሪንተር ደግሞ የተለያዩ ሞዴሎችን ቅርጾችን ማውጣት ይችላል። እኛ በአማራ ቴሌቪዥን ወጣቶች ድምጽም ተምሳሌት ለወጣቶች የሚል አይዲ እዚሁ ላይ ያየን ቅርጹን በዚህ መልኩ አውጥቷልና ይሄን ለስጦታ የሰጠ ይመስለኛል። በትክክል ስለዚህ አመሰግናለሁ። እኛም በማስተዋወሻነት እንይዘዋለን። አመሰግናለሁ። ቴንክ ዩ ተምሳሌት ለወጣቶች ነው የቆረጥ ነው ነገራችን። ለራሱ ጊዜ የሚሰጥ አይመስለኝም። ብዙ ጊዜ አሁን እንደዚህ አይነት ፕሮጀክቶችን በመስራት ነው። ሲሰራ ደግሞ ብቻውን እንዲጠቀም አይደለም፣ ብዙ ተማሪዎችን ይዞ ነው የሚሰራው እና ብዙ ሰዓት ላይ በጣም ማለት ለራሱ ጊዜ አይሰጥም። ብዙ ጊዜውን እንደዚህ አይነት ነገር ላይ ነው ዲቮት አድርጎ የሚሰራው። ክላስ ሲያስተምርን ከሚገልጽልህ በላይ ፕራክቲካል ሲያስተምር ማለት በኢንጂነሪንግ ስትማር አብዛኛውን ትምህርት ከሪል ላይፍ ጋር እያገናኘ መሆን አለበት። ፕላስ ፕራክቲካልም ደግሞ መነገር ብቻ ሳይሆን ፕራክቲካል እያየ መሆን አለበት እና ሄኖክ ያን ተግባራዊ ነው የሚያደርገው። አመጡ ስለ ሴንሰር እያስተማረ ከሆነ የተለያዩ ሴንሰሮችን አመጡ ያሳያል፣ እንዴት እንደሚሰሩ ያሳያል። ኖርማል ቲዮሪ ትምህርት ከሆነ ራሱ ፕራክቲካል አፕሊኬሽን ነው ኢንጂነሪንግ ላይ። የሆነ ማቴማቲክስ እየሰራ ከሆነ ራሱ ፕራክቲካሊ የት ጋ ነው የምንጠቀማቸው ምናምን የሚለውን ግልጽ አድርገው ያሳያል ሄኖክ። እና ሲያስተምር በጣም አሪፍ መምህር ነው። ለስራው በጣም ሂስ ፎከስድ፣ በጣም ትኩረት ሰጥቶ ነው የሚሰራው። ሲሰራ ደግሞ ለብቻውም አይደለም የሚሰራው፣ ከታች ያሉ ተማሪዎች ጋር እያስተባበረ እውቀቱን እያካፈለ። ለእኔ በጣም ደስ የሚል ነገር እሱ ነው። ስለ ቢዝነስ ነው የሚያስበው በዚህ በ3D ፕሪንቲንግ። ብዙ ጊዜ እንደዚህ አይነት ቢዝነስ የሚያስብ ሰው ስለ ራሱ ነው የሚያስበው፣ አያካፍልም። እሱ ግን ያለውን እውቀትም ለሌሎች ለተማሪዎቹ በግሩፕ እያዋቀረ እያካፈለ እውቀቱን እነሱን እያሳተፈ የሚሰራ ነው እና አሁን እኛ ለዚህ ላቋቋም ነው ቢአይቲ ሜከር ስፔስም አይዲያው በዚህ መልኩ እንደዚህ አይነት ሰዎችን ተጨማሪ ሰዎችን እያሳተፉ ተማሪዎቹንም መምህራንንም በቃ ፈጠራ የሚያዳብሩበት ቦታ ነው እና ከዛ አንጻር ትክክለኛ ሰው ከትክክለኛ ቦታ ጋር ተገናኝቶ ጥሩ የሚሰራ ሰው እንደሆነ ነው ሄኖክን የምረዳው። እስካሁን ድረስ የደረስኩበት ነገር ላይ የረዱኝን ሰዎች ማመስገን እፈልጋለሁ። ትልቁ ነገር እሱ ነው። በመጀመሪያ ደረጃ ዲፓርትመንቴ በማሽኖችን በማቅረብ እንደዚህ መቆራረጫ ማሽኖች፣ አንዳንድ ነገሮች ላይ እርዳታ አድርጎልኛል። በጣም አመሰግናለሁ። ዲናችን አቶ ሮቤልን ማመስገን እፈልጋለሁ። በተጨማሪ ከዚህ በኋላ ደግሞ ይሄኛውን ማሽን በምሰራበት ጊዜ እዚህ ሩም ውስጥ ይሄ ቢአይቲ ሜከር ስፔስ ይባላል፣ የሜከር ስፔስን ኦርጋናይዘሮች በሙሉ ማመስገን እፈልጋለሁ። የእኛን ሳይንቲፊክ ዳይሬክተር ማመስገን እፈልጋለሁ፣ ዶክተር ሰይፉ ይባላሉ። ይሄ ፕሮግራም በደንብ ራ እንዲደረግ በጣም እየረዱን ያሉ ሰው ስለሆኑ እነዚህ ሰዎች ማመስገን ፈልጋለሁ። ወደ ቀጣዩ ነገር ስሄድ ማስተላለፍ የምፈልገው መልእክቶች አሉ። በመጀመሪያ ደረጃ ኢንቨስት ማድረግ የምትፈልጉ ሰዎች ካላችሁ አብረን ለመስራት ፈቃደኞች ነን። ያን እያልኩ ያለሁት ብራችሁን ዝም ብላችሁ መዋለናያችሁን አላስፈላጊ ቦታ ለምታውሉት፣ ምክንያቱም ሞቲቬትድ የሆንኩ ሰው ነኝ። አብሬያችሁ መስራት እችላለሁ። ቴክኖሎጂውን ኦልሬዲ በመስራት ፕሩፍ አድርጌዋለሁ፣ ይሰራል። ስለዚህ ከዚህ በኋላ የሚቀረው ነገር ምንድን ነው? አበልጽጎ ወደፊት ማስኬድ ነው። መንግስት ላይ ያሉ ሰዎች ላይ ከእናንተ የምፈልገው እርዳታ፣ ይሄ ማሽን 3D ፕሪንት ብቻ አይደለም የሚያደርገው፣ በተጨማሪ ብዙ ሌሎች ነገሮች መስራት ይችላል። ለምሳሌ እዚህ እንጨት ላይ ቆርጦ ማውጣት ይችላል። ያን ለማድረግ ይሄ ተቀያያሪ ነገር አድርገን ያዘጋጀ ነው። ለምሳሌ ሲኤንሲ ራውተር መሆን ይችላል፣ ማስታወቂያዎች፣ የተለያዩ ነገሮችን መቆራረጥ ይችላል። ካስፈለገ ይህን ሳይዙን ትልቅ ሁሉ ማድረግ ይቻላል። ከዛ በተጨማሪ
ኤሌክትሪካል ኢንጂነሪንግ ላይ ላሉ ሰዎች ደግሞ የፒሲቢ ቦርድ ይባላል፣ ሰርኪዩት ቦርድ መስራት የሚፈልጉ ሰዎች ካሉ ቦርዶችን እንደዚህ ማዘጋጀት ይቻላል። ከዛ ውጭ ለራሳቸው ስራ ፈጥረው መስራት ለሚፈልጉ ሰዎች ቅድም ብየዋለው፣ እንደዚህ ቅርጻ ቅርጾች መስራት የሚፈልጉ ሰዎች ካሉ ይህ ማሽን በመግዛት ለራሳቸው ስራ እድል መፍጠር ይችላሉ። ባጭሩ ምንድነው ማለት የምፈልገው ነገር፣ ሳይንሱ ይሰራል። ሳይንሱን ለማወቅ እኔ ጋር መጣው እንትን ማድረግ ይችላሉ። ግን ከምንም በላይ ምን አይነት ችግር አለብኝ፣ ይሄ ችግር በዚህ ማሽን ሊፈታ ይችላሉ የሚለውን ጥያቄ ከጠየቁ ሞስት ላይክሊ ሊፈታ ይችላል። ስለዚህ ኮንታክት ሊያደርጉን ይችላሉ። ያ ነው መልእክቴ። ክቡራትና ክቡራት ተመልካቾቻችን፣ በአመዛኙ አገር በቀል ቁሳቁሶችን መሰረት አድርጎ የ3D ፕሪንቲንግ ቴክኖሎጂን በመፍጠርና በአቅራቢያ ከሚገኙ አዋጭ ጥሬ እቃዎችን ተጠቅሞ ሞዴሎችን በማምረት ማሳየት ከቻለው ወጣት ሄኖክ መብራቴ ጋር ነበር በዛሬው የተምሳሌት ለወጣቶች ጥንቅራችን ቆይታ ያደረግነው። ሳምንት በተመሳሳይ በሌላ ዝግጅት እንገናኛለን። እስከ ሳምንት ቸር ይግጠመን።